ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ ጦር በማይጨው የተበተነው ጥይቱ በማለቁና የጠላት ምሽግ አያያዝ አይደፈሬ በመሆኑ ብቻ አልነበረም። የኢትዮጵያ ሰራዊት በጎበዝ አለቆቹ እየተመራ በወገኑ ሬሳ እየተረማመደ ከጠላት ጋር ግሮሮ ለግሮሮ ሲተናነቅ የደጀን ጦር ይዘው የሰፈሩት ዋና መሪዎቹ ገና ውጊያ ግንባር ሳይገቡ በወሬ ተፈተው ሽንፈትን በመቀበል ድንኳን ነቅለው ስለሸሹም ጭምር ነበር። በውጊያ ግንባር የነበረው ሰራዊት ስልታዊ መፈግፈግ በማድረግ ላይ በነበረበት ወቅት ወጣቱ አርበኛ የኋላው ደራሲ ሐዲስ ዓለማየሁ አንድ አስገራሚ ታሪክ ተመለከቱ። ታሪኩም ይህ ነው። የኢጣሊያ ፋሽስት ጦር በማፈግፈግ ላይ ያለውን ሰራዊት ከአየር እያስተዋለ ከአውሮፕላን በሚጣል ቦምብ ለመደብደብ ከ15 የጦር አውሮፕላኖች በላይ በአንድ ጊዜ ያሰልፋል። የኢትዮጵያ ሰራዊት በአካባቢው ከሚገኝ ሁኔታ ጋር ለመመሳሰልና ለመሰወር የዘንባባ ጫካ ውስጥ ገባ። ሐዲስ ዓለማየሁ ከጓደኛቸው ከጤናው ጋር ከአውሮፕላኑ ተኩስ ተጠለሉ። አካባቢው በአንድ ጊዜ ሰው አልባ ሆነ። አውሮፕላኖቹ ግን ያጓራሉ፣ ሰለባዎቻቸውን ያድናሉ። አብራሪው የሚሰማው ይመስል ሰራዊቱ ድምፁን አጥፍቷል። በዙሪያው ጸጥታ ነግሷል። አንድም ተንቀሳቃሽ ሕይወት የለም። ከብትም ሆነ አውሬ አይታይም። በዚህ መሃል ከወደ ማደው በቅሎ ላይ የተቀመጠችና የተጫነች ሌላ በቅሎ በሎኮ የምትጎትት ሴት አውላላው ሜዳ ላይ በድንገት ብቅ ትላለች። የአውሮፕላኖቹ በረራ ድንገት ጣለልኝ። ጸሎታቸው እንደ ሰመረላቸው ዐይነት አንዴ ጭው ብለው ወደ ሰማይ ማረግ፣ ሌላ ጊዜ ደግሞ ዥው ብለው ወደ መሬት ማዘቅዘቅ ሴትየዋን ጨርሶውንም አላስበረገጋትም። በአንድ ጎን ዳዊት፣ በሌላው ጎን ጠመንጃ አንግታለች። የጦር ሜዳ ስንቅ በአንደኛው በቅሎ ጭናለች። ሰጋር በቅሎዋን ተቀምጣ መጭ ትላለች። አንድም ግዳይ ያጡት የተበሳጩትና በቁጣ የሚያጓሩት የፋሽስቱ አውሮፕላኖች አሁን ካሁን የቦምባቸው መሞከሪያ የንዴታቸው መወጫ አደረጓት እያለ የተሸሸገው ሰራዊት ተጨንቋል። ምጥ ይዞታል። ከሰራዊቱ መካከል ማንነቷን ያወቁ ነበሩ። ሁሉም አንዳፍታ ጮሁባት። ከበቅሎ ውረጂ፣ ልቀቂና ተጠለይ፣ አውሮፕላኖቹ ቦምብ ሊጥሉብሽ ነው። አንቺ ሴትዮ በፈጠረሽ አብደሻል ወይ ሰክረሻል ወይ? ከሞት ጋር ፍጥጫው ምንድን ነው ብለው ይጮኻሉ። ሴትየዋ ምንም ንቅንቅ የለም። እንዲያውም ያጋደለውን የአጋሰሷን ጭነት ለማቅናት ወረደች። በዚህ መሃል አንድ አውሮፕላን እያጓራ ወደ ታች ተምዘገዘገና በራሷ ላይ ወዲያውኑ ወደ አየር መጠቀ። ለካስ ቦምቡን ጥሏል። ከመቅጽበት አካባቢው በፍንዳታው ራደ። አንድ ማሳ የሚያክል መሬት ተነቅሎ ወደ ሰማይ ተነሳ። ጥቁር ጥቅጥቅ ያለ ጉም ሰማይና ምድሩን አጨለመ። አየሩ ተበከለ። ባሩድ ባሩድ ሸተተ። የተነሳው አቧራ ዘነበ። ቀስ በቀስም ሰከነ። አጋስሷ፣ በቅሎዋ፣ ሴትየዋ፣ ያነገተችው ዳዊትና ጠመንጃ ሁሉም በአንድነት ነደዱ። ብናኝ አፈር ባድማ ሆኑ። ሟች ሴት የአንድ ጀግና የጦር ሜዳ አጋር ነበረች። በልምድ አነጋገር የጭንገር ነበረች። ጀግናው ክፉኛ ቆስሎ ኖሮ በጣረሞት ላይ እንዳለ ሴቲቷንና ወንድ አሽከሩን ጠርቶ ይህን የልጄን መሣሪያ ጠመንጃና ዳዊቴን ውሰዱና ወራሼ ለሆነው ወንድ ልጅ
لمامو يسطولين لجي لاك ما دام درسو غاشين سكيانا سادرس يني وندم ماغوتو ياسادقو حابت نبرتين طبقو يسطاو يهن يادراقال ادرسولين بمدر يسطوخن بسماي بيت اقبلحالو بلولين انانتم ملكتون ادرسولين قال كيدان طبقولين كالاچو بوحالا عرفهم لوليونا سيتيتو قبروت كزيا بوحالا ونداشكرو ازياو كسراويتو تقلقلا سيتيوغن قال كيدانو لمطبق يمواچون يادراق لماكبر وسنا داويتوننا طمنجاونا انغتا ببقلو تقمطا اغاسسوان يغوتتج ود امباوا لممملس ጉዞ ጀመረች ብቻዋን በዚያ በማታውቀው ሀገር አቋርጣ ያደረቃሉን ለሟች ወንድም ለታዳጊው የሶስት አመት ተኩል ጻንና ለቤተሰብ ለማድረስ በማለት የሰራዊቱ አባል ጤናው የሚባለው አስረዳ ሐዲስ ዓለማየው ይህን የኢትዮጵያን ሴት ቆራጥነት የወንድ ኩልነቷን የሚያረጋግጥ የቃል ኪዳን ጠባቂነት ለማመን የሚያስቸግር መስዋዕትነት በአይናቸው ለማየት በቅቷል ከጀግንነትም አልፎ ሰማዕትነት ነው ብለው ምስክርነታቸውን ሰጥተው ነበር የኋላው ደራሲ በወጣትነታቸው ደግሞ ባርበኝነት ብዙ ተግባራትን የፈጸሙት ሐዲስ ዓለማየው በታሪካቸው ያዩትንና የተመለከ በጽሑፍ ካስቀመጡት እንዲህ ያለውን አስገራሚ ታሪክ አቀረብነው በርግጥም ለኛ ዛሬ ላለነው የተከፈለልን ብዙ ነው ነገም ለሚመጡት የተከፈለላቸው ብዙ ነገር ነው ይሄንን ግን ለማስቀጠል እኛ ባንድነት በፍቅር ሀገራችንን መገንባት አለብን ዘረኝነትን የኔ ጎጥ ብቻ የሚለውን አተሳሰብ ማስወገድና አንድነትን እንዲሁም ቀድሞ እንደነበረው ወንድሜ ወንድሜ እህቴ እህቴ ተባብለን ቀሪውን ጊዜ በተሰጠን ዛሬ ባጭሩ ልሚያችን ላይ መልካም ነገርን መስራት አለብን ይህን ስንሰራ በታሪክ በመልካም ጎኑ እየታወሰን እንቀጥላለን እናደርገዋለን እንዳላችሁ ገምተን ደስ ብሎናል እናመሰግናለን በቀጣይ ታሪክ እንዲሁ እንዳማረብን ተመለሰን መጣለን እጅ መስተን እናመሰግናለን ብለናል እናመሰግናለን አዲስ 1877